ጀዝባ መጥቶ ይሰደው ማዘሯ አየሻታ ስትሳደብ አንቺ ባለጌ ጀመርሽ ደግሞ ነጋልሽ አይደል ዝም በላት አባቴ አንተ ይሄን በርሜል ሙላ አንቺ ደግሞ ይሄን ግቢ ላይ ጠረጊ አንቺ መቼ ሙላ ሞልተው ሰደው አንቺ ከሳይክል ተነሺ ስታስጠላ እንዲሁ ባላይሽ የኔ ፍቅር ስትነካኝ ልቤ ስውር ይላል አጠገቤ ስትሆን እማወራው እምናገረው ሁሉ ይጠፋኛል ደሞ ታውቃለህ ነገ አኒቨርሰሪያችን እንደሆነ አንተን ስለሰጠኝ ወይኔ ረስቸው የኔና የቢብ አኒቨርሰሪ ለካ ዛሬ ነው ወይኔ ተበላው በቃ እኔ ጸበል ከመስተጠርቼ ልሄድ ነው አንቺ ደግሞ ቡና ፍተሽ ጠብቂ ሁኔታው ለኔ ተመቸኝ ስሚኝማ የኔና የቢብ አኒቨርሰሪያችን ዛሬ ነው እና ረስቸው አሁን አንቺ ስታውሪ ነው ያስታወስኩት እናማ ሰርፕራይዝ ላደርጋት አስቤ ምን ማድረግ እንዳለብኝ ልጠይቅሽ ብዬ ነው ግን ተንኮል እንዳታስቢ የሚያስፈልግህ ኬክ ወይን እና ደግሞ አበባ ወይን ሌላው ነገር ጀለሶች ይጨራረሱታል አንቺ ቢራ ቤት ብድር ስላለብኝ ሄደሽ ወይን ትገዢልኛለሽ እሺ ለኔ ግን ምንድነው የምታረግልኝ የተረፈውን ኬክ ይዤልሽ እመጣለሁ ይሄን ሶስ ነው ኧረ አያንሰኝም ስጠኝ አው እንደዚህ ስትስማሚ ጥሩ ነው ገዛሽ አው ጎበዝ ልጅ የኔ ፍቅር ብዙ ነገሮችን አልፈን እዚህ ስለደረስን በጣም ደስ ብሎኛል እንኳን አደረሰን ሃፒ አኒቨርሰሪ ጆሊ ጁስ አሁንም ይሄ ቀልድ አልተወም ድጋሚ አጠገቤ እንዳትደርስ ፍቅር ቆይ እንዳሰብሽው አይደለም ወይኔ ማርያ ድጋሚ ከፈቀኛ ጋር አጣላሽ ትብላው ብሬን የተባለልኝ ልጅ ነው ላይ ሆነ ማዘሯ ስልክሽ እየጠራ ነው ይቸርጅ ወይስ ላምጣው እስቲ ያምጮ ማን ነው እሺ ልቤ ላንተ እንጂ ለሌላ የለውም ቦታ እትዬ ሙሽሪት ይላል ሄሎ ቴቴ እንዴት ነሽ ልቤን አስጨንቆ አደገኛው ፍቅር ስምክን ሳላነሳ ዜድዬ እንዴት ዋልሽ አበርዬ ተሰራ ማሽኑ አዎ ተሰራ ቡናውን ስትፈጩ አቀዝቅዛችሁ ፍጩ ብሏል ማርዬ ደህና ዋልሽ አበሩ እኔማ እኮ አበርዬ አቀዝቅዤ እኮ ነው የምጠቀመው እቺ ቀልቃላ ልጅ ናት እንጂ በአሁንም እንዳታበላሽብኝ ልደብቀው አምጪ የዛሬ ልጆች ምን ጥንቃቄ ያላቸው ብለሽ ነው የኔው የሚያውናት ማርዬ ሌላ በሩ ምሳምጭላት እሺ ስንተኛ ልጇ ነው አንቺዬ ሶስተኛ ልጇ መሰለኝ እናቷ ቤት ነው የምትታረሰው እሰይ እንዴት ደስ ይላል ያው ማርዬ ፊቷ አቀማመጥ አንቺን ቁጭ ጸይምነቷ ግን አንቺን አትመስልም ነገሩ አባቷን ትመስል ይሆናል እኛስ ቢሆን እሱን የታውቀ ነው የማርያ አባት አይኑም ጥርሱም አፍንጫው እሷን ነው የሚመስለው ደግሞ የታውቀው ነው የምትዩ ስንት የበጁ እንዳልበላሽ አው እሱማ ደግ ነበረ ጊዜ ሲርቅ መልክ ሲጠፋ የለ ባሉ እንጀራው ደረቁን ቀረ ወጥ ጨምሩልኝ በይጅ ወጥ ጨምሪላት ማየ
ቆንጆ ወጥ ነው ዝም ብለሽ ቢ በሉ በቃኝ ደህና አሉ ደህና ዋይ እንዴ ሰራሁላ ምን አርገሽ ነው ወጣ ላይ ቆምጅሩ አርገሽ አንቺ ባለግ እንዴ እቺ ወሬኛ አረቴ ማዘሯ ሲጀመር አንቺ ኬቪን እንጂ እኔን አትወጂኝ አንቺ ነይ ማዘሯ ለምን አታሳልፊኝ እና ቆንጆ ጥፍ ያላቀምሳት ጣቤን አትነካኝም እሺ ከፈለክ እወጣልሃለሁ ማዘሯ እኔ ማላውቀው ፈየው በጣም ናፍቆኛል ከልጅነት ጀምሮ ለስራ ነው የወጣው ብለሽ ስቶኪንግ ላሽምለው እንዳላስጨንቅሽ ብዬ ከልጅነት ጀምሮ አባትና ልጅ ሳይ በጣም ነበር የምቀነው አሁን ድረስ በጣም ነው የሚከፋኝ አንቺ ስታሳድጊኝ ምንም አላሳጣሽኝም ግን ደግሞ ፈየው ናፈቀኝ አግማጣው ወሰን ተጎዳው ሰው የለም ነይልኝ እስቲ ነይ ማዘሯ እንደ ሁሌው አቅፈሽ ልታስረሽኝ እንዳትሞክሪ አሁን አባቴ የት እንዳለ ንገሪ እኔ የት እንዳለ አላውቅም ድሮ ካለበት ሰፈር ለቋል አሉ እሺ ፎቶ ይኖርሻል ቆይ ላምጣልሽ ይሄው ፈልጓል ተዋት በራሷ እንድትወስን እንፍቀድላት ሰላም ይቅርታ ይሄን ፎቶ ታውቂያለሽ ወይ አላውቅሽ አመሰግናለሁ ችግር የለም አላወቀችም እኔ እናንተ እሱን በመፈለክ እንደደከመን ኧረ እባክህ ሰላም ይቅርታ ወይረምኔ ይቅርታ እዚህ ፎቶ ላይ ያለውን ሰው ታውቂያለሽ አላውቀው ናፍቆቴ ስስታለሜ ጨከንኩ ላገኝ ብዬ አላገኘሁት ስላስጨነቅኳችሁ በጣም ይቅርታ እየወጣሁ ነው ደህና ዋይ ምሳት በላ አልበላም ምን ነው ምን አለ እንዲህ ኩትት ከመቲራሽን ብትጠብቂ ምን አለ በሰባት አሰድቢ እንዴ ቤት ውስጥ አይደለም እንዲህ መልበስ ምን ችግር አለው ዝም በይ እባክሽ ወተሽ የሌሎቹን ሚስቶች ባየሻቸው እኔ እኮ እንደ ቤቴ እንጂ እንደ ጎረቤቴ አልኖርም ኦ እንደ ጎረቤቶቼ ምን አደረክልኝ ነው እኔ መሆኑ ነው ወገኛ አሁን እኮ ባለትዳር ነኝ አስፈላጊ ካልሆነ ዘንጭ የሞጣበትን ምክንያት እስቲ ንገሪ አሁን ካለንበት ኑሮ እንዴት እንሻሻል የሚለው ላስብ ወይስ ስለምዘንጥበት ልብስ ላስብ ተዳሪ እንዴት አክብሬ መኖር እንዳለብኝ ላስብ ወይስ እንደ ልጅ ሀገር ልጅ ውበቴ ሌላ ተኩር ይኸውልህ ትዳርን ማፍረስን መገንባት የምትችለው አንተ ራስህ ነህ የሰው ወሬ እየሰማህ እየመጣ ትዳር ላይ ቤንዚል ባትጨምርበት ጥሩ ይመስለኛል ሲጀመር ትዳርን አሳባ ማዘነጽ ሴት መስላ አትታይ አሁን እኮ ባለትዳር ነኝ አስፈላጊ ካልሆነ ዘንጭ የሞጣበትን ምክንያት እስቲ ንገሪ በትክክል የኔ ፍቅር ዊኬንድ ላይ የሚዘንጥበትን ልብስ አትገዛልኝ አሁን ካለንበት ኑሮ እንዴት እንሻሻል የሚለው ላስብ ወይስ ስለምዘንጥበት ልብስ ላስብ የኔ ቆንጆ ትላንትና አይደል እንደገዛውልሽ የራስ ጉዳይ ነው ትናንት የተደረገ ነገር ታስታውሳለህ አድርግ ምልህን ብቻ ማድረግ ነው ካንተ የሚጠበቀው ትዳሬ እንዴት አክብሬ መኖር እንዳለብኝ ላስብ ወይስ እንደ ልጅ ሀገር ልጅ ውበቴ ሌላ ተኩር እሺ በቃ የኔ ቆንጆ አትቆጭ ይደረግልሻል ኬቢሻ ተጮት እንጂ ያንተ እንደሆነ የቤት እንስሳ በላት ምንም አትጠይቅም ምን አስጨነቀ እንኳን ደህና መጣ ይቅርታ ቤቴ ውስጥ ያለ ሰላም ዘንግቼ ውጭ ባለው ነገር ተታልዬ ስላስቀየምኩሽ ችግር የለውም ትዳር መቻቻል አይደለ ደሞ አውቀ ያደረከው ነገር አይደለም እረዳሃለሁ ትዳራችንን ከመፍረስ ስለታደግሽው አመሰግናለሁ ችግር የለውም አሁን ግባና የሚበላ ላቅርብልህ